ውድ የጌታ ወገኖች በተለያየ ቦታ ሆናችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ የጌታን ሰላምና ጸጋ እየተመኘውላችሁ እንኳን ለዚህ ለአርባ ቀን በምናደርገው የጾም ጸሎት ፕሮግራምና ማደግ ወደ ተባለው መጽሐፋዊ ጥናታችን ቀን 18 በሰላም መጣችሁ እምላችሁ እህታችሁ ገነት ነኝ ከኤድምንተን ካናዳ። ዛሬ ደግሞ የማደግን ክፍል 18ን ህንጻ በሚል ርዕስ እንመለከታለን። የመሪ ጥቅሳችን የተወሰደው ከአንደኛ ጴጥሮስ 2:5 ነው። በጌታ ስም አነባዋለሁ። እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። እንጸልይ። ቅዱስና ዘላለማዊ ይሁን የሰራዊት ጌታ እግዚአብሔር አምላክ፣ በጌታ በኢየሱስ ክርስቶስ ስም እንደገና ወደ ፊትህ እንቀርባለን። እግዚአብሔር ሆይ እናመሰግንሃለን። ዛሬም መልካም አምላክ መልካም አባት ስለሆንክ፣ ዛሬም ልጆችህ እንድናድግ የሚገባንን የቃልህን ማዕድ ስላዘጋጀህልን እናመሰግንሃለን። አባት ሆይ በእውነት በልተን እንዲስማማን ከመንፈሳችን ከልቦናችን ከማንነታችን ጋር እንዲዋሃድ ተዋህዶም ደግሞ እንዲጠቅመን አባቶ እንዲያሳድገን አንተ እንድትረዳን ጸልያለሁ። ከቃል ድንቅህን እንድና አይኖቻችንን ክፈት። ዛሬም እግዚአብሔር ሆይ እኔንም ባሪያህን አስበኝ፣ በውስጤ እንድታልፍ እንድትናገር፣ እግዚአብሔር ሆይ ተናግረህ እንድትለውጥ፣ እግዚአብሔር አምላኬና መድኃኒቴ ኃጢአቴንና በደሌን ሁሉ ይቅር ብለህ በቅዱስ መንፈስህ እንድትሞላኝ ጸልያለሁ። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን። በመንፈሳዊ ህይወታችን ማደግ ማለት ከእግዚአብሔር ጋር ባለን የፍቅር ግንኙነት እንደዚሁም የእርሱ ቤተሰብ አባላት ከሆኑት እህቶቻችንና ወንድሞቻችን ጋር በዚያው በእርሱ ፍቅር በመዋረድ ማደግ እንደሆነ ተመልክተናል። እነዚህ ሁለቱ ደግሞ የተቆራኙ ናቸው። ጌታችን ለኛ ያለውን ፍቅር በማስተዋል ባደግን መጠን ለእርሱና የእርሱ ለሆኑት ሁሉ ያለን ፍቅር እየጨመረ ይሄዳል። ይህንን እውነት ለማስተዋል የሚረዳን የጌታ ተከታዮች የተመሰሉበት መጽሐፍ ቅዱሳዊ ምሳሌያዊ መግለጫ ደግሞ ህንጻ የሚል ነው። ሐዋርያ ጳውሎስ ለቆሮንቶስ ሰዎች ሲጽፍ እናንተም የእግዚአብሔር ህንጻ ናችሁ ይላል፣ አንደኛ ቆሮንቶስ 3:9 ላይ። ለኤፌሶን ሰዎች በጻፈው መልእክቱ ደግሞ ይህንን ምሳሌያዊ ንግግሩን ይበልጥ በማብራራት እንዲህ ብሏል። በኤፌሶን 2:20-22 ያለውን እንመልከት። እንደዚህ ይላል፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይም ክርስቶስ ኢየሱስ ራሱ ነው። በእርሱ ህንጻ ሁሉ አንድ ላይ ተገጣጥቦ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላል። ጴጥሮስም ተመሳሳይ ሐሳብን በማስተጋባት እንዲህ በማለት ጽፏል። አንደኛ ጴጥሮስ 2:4-5 እንመልከት። በሰው ዘንድ ወደ ተናቀው፣ በእግዚአብሔር ዘንድ ግን ወደ ተመረጠውና ክብር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። ሃሌሉያ። የእነዚህን ጥቅሶች ዋና መልእክት በሚቀጥሉት 3 ነጥቦች እንመልከት። አንደኛ፣ እግዚአብሔር በግል እንደዚሁም በህብረታችን ውስጥ ማደሪያውን ማድረግ የሚፈልግ አምላክ ነው። አስቀድመን እንዳጠና ነው ጌታን የሚከተሉት ሁሉ በዋጋ እንደተገዙና የመንፈስ ቅዱስ ማደሪያ የእግዚአብሔር ቤተ መቅደስ እንደሆኑ ቃሉ ያስተምራል። ከዚህ በተጨማሪ ከላይ በሰፈሩት ጥቅሶች እንደምንረዳው ደግሞ
የጌታ የሆኑት በሚኖራቸው ህብረትና ትስስር የእግዚአብሔር ማደሪያ ቤተ መቅደስ ለመሆን ይገነባሉ። ስለዚህ የክርስቲያኖች ህብረት ዓላማ በጌታ ቅዱስ ቤተ መቅደስ ለመሆን ማደግ መሆን አለበት። እዚህ ላይ ቆም ብለን ራሳችንን ልንጠይቅ የሚገባን ጥያቄዎች፣ ህብረታችን በዚህ ዓላማ ላይ ያነጣጠረ ነው ወይ? በክርስቲያናዊ ህብረታችን የእግዚአብሔር መገኘት ከትላንት ዛሬ ይበልጥ ስፍራ እየተሰጠው ነው ወይ የሚሉትና የመሳሰሉ ጥያቄዎች ናቸው። ብዙ ጊዜ በእግዚአብሔር ስም በሚሰየሙ ጉባኤዎች ውስጥ እግዚአብሔር ቦታ አጥቶ የሰዎች ትርኢት መድረኩን ሞልቶ ሲታይ በጣም ያሳዝናል። ህብረታችን ሊፈጥረው የሚገባው ህንጻ የእግዚአብሔር ህንጻ ሲሆን በዚያም ህንጻ ውስጥ እርሱ ከፍ ብሎ ሊታይበት ይገባል። ሁለተኛ፣ አንድ ድንጋይ ብቻውን ህንጻ ሊሆን አይችልም። እናንተም ይላል፣ እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላል። ከዚህ ጥቅስ አብራችሁ የሚለውን ቃል ልናሰምርበት ይገባል። የእግዚአብሔር ማደሪያ በአማኞች ህብረት የሚታነጸው እያንዳንዱ አማኝ እንደ ህያው ድንጋይ ከሌሎች ጋር አብሮ በሚታነጽበት ጊዜ ነው። ለዚህ ነው አንዳችን ለሌላችን የምናስፈልገው። ለብቻችን ራሳችንን አግለን እግዚአብሔር በመንፈሱ የሚኖርበት ማደሪያ ልንሆን አንችልም። ሶስተኛ፣ ህብረታችን ሊጠናከር የሚችለው መሰረታችንና የማዕዘን ድንጋይ ወደ ሆነው ወደ ኢየሱስ ስንቀርብ ነው። ክብር ለእግዚአብሔር ይሁን። ክብር ወደ ሆነው ወደዚህ ህያው ድንጋይ እየቀረባችሁ ይላል፣ እንደ ህያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። ሀሌሉያ። ህንጻ ለመስራት ስንፈልግ ህንጻውን የምንሰራበት ድንጋዮች አንድ ላይ እንደምንሰበስብ እኛም ወደ ጌታችን ኢየሱስ ስንቀርብ በመካከላችን ያሉት የጥል ግድግዳዎች እየፈረሱ ክፍተታችን እየጠበበ በግሩም ሁኔታ ተገጣጥመን ጌታ ክብሩን የሚገልጽበትን ማደሪያ እንሰራለን። በመጨረሻ ከነዚህ ጥቅሶች ልብ ልንለው የሚገባን ወሳኝ ነጥብ በግንባታ ላይ ያለን መሆናችንን ነው። ይህ ህንጻ ተሰርቶ አላለቀም ወገኖቼ። ከዚህ የተነሳ በጌታ ህያዋን ድንጋዮች ከሆኑት ከሌሎች ወንድሞቻችንና እህቶቻችን ጋር በምናደርገው ህብረት ችግሮች፣ መሰናክሎች፣ ተግዳሮቶች ሊገጥሙን ይችላሉ። ነገር ግን በገጠመን ነገር ሁሉ የማዕዘን ድንጋይ ወደ ሆነው ጌታ ብንቀርብ እርሱ ነገርን ሁሉ ለበጎ እየቀየረ በእኛ የጀመረውን መልካም ስራ ከፍጻሜ ያደርሰዋል። ሀሌሉያ። ይህንን ካልን ደግሞ ወደ ውይይቶች ነጥቦችን እንመልከት። እርስ በርሳችን ልንወያይበት የሚገባን ወይንም ራሳችን ልንጠይቅ የሚገባን ሶስት ነጥቦችን እንመልከት። አንደኛው ክርስቶስ መሰረቱና የማዕዘን ድንጋይ የሆነበት ህንጻ ውስጥ እኛም ስፍራ እንዳለን ማስተዋላችን በአምልኮ ህይወታችን ለማደግ የሚረዳን እንዴት ነው? ሁለተኛ፣ አንድ ድንጋይ ብቻውን ህንጻ መሆን አለመቻሉ ስለ ህብረት ምን ያስተምረናል? ይህስ በአንድነት የመሰራትን ጽንሰ ሀሳብ በህይወታችን እንዴት እናስጎለብተዋለን ይላል። ሶስተኛው ደግሞ እንደ ህንጻ ራሳችንን ማየታችን ለክርስቶስ ውጤታማ ምስክር ለመሆን የሚያግዘን እንዴት ነው? እንግዲህ ይህንን ካልን ደግሞ የዘመናት ምኞት ገጽ 293 የሚለውን እንመልከት። ሐዋርያት ይላል የተለያየ ጠባይ የነበራቸው ሲሆኑ ነገር ግን ክርስቶስ በልባቸው ውስጥ እስከኖረ ድረስ ወደ ግጭት የሚያደርስ አለመግባባት ሊፈጠር አይችልም። የክርስቶስ ፍቅር እርስ በርሳቸው እንዲዋደዱ እያደረገ ያስተማራቸው ትምህርትም ልዩነታቸውን አዋህዶ አስተሳሰባቸውና ፍርዳቸው አንድ ወጥ እስኪሆን ድረስ ወደ ውህደት አመጣቸው። ክርስቶስ ዋናው ማዕከል ሲሆን፣ ደቀ መዛሙርቱም ከማዕከሉ ጋር ባላቸው አይነት ግንኙነት እርስ በርሳቸው እንዲገናኙ ሆነ ይላል። እግዚአብሔር የተመሰገነ ይሁን። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ እንደገና
በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ ዛሬም እንደገና ጌታ አንተ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ብለህ ስለተናገርክ እግዚአብሔር ሆይ ይህንን የተስፋ ቃል ስለሰጠህን አንተ በእኛ ላይ ስራ ላይ ስለሆንክ እናመሰግንሃለን። አባት ሆይ ዛሬም እንደ ተናቀና ተራ ድንጋይ የሆነውን ሕይወታችንን ወስደህ በልጅህ በኢየሱስ ክርስቶስ ሕያዋን ድንጋዮች ስላደረከን እያመሰገንህ አሁንም በኢየሱስ ክርስቶስ እንደ ላይ አንድ ላይ ተገጣጥመን አንተ በመንፈስህ የምታድርብን ማደሪያዎች እንድንሆን ዘንድ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። See his curse.